ኢሳር ሌሎችን መምረጥ ከኛ በላይ ማስቀደም ሰሃባው መጥቶ ረሱል ሰለላሁ ዐለይሂ ወሰለም መናላቸው ሙዓዝ ኢብኑ ጀበል اخبرني بعمل يدخلني الجنه ويباعدني عن النار አላቸው ጀነትን የሚያስገባኝ ከእሳት የሚያርቀኝ ነገር ንገረኝ አላቸው ለረሱል ሰለላሁ ዐለይሂ ወሰለም ረሱልም ሰለላሁ ዐለይሂ ወሰለም ነገሩት ከባድ ጥያቄ ነው የጠየከው ነገር ግን አላህ ላገራለት ክር ነው አሉ አላህን ሳታሻርክ ልታመልከው ነው ሰላት ልታቋቁም ነው ዘካት ልትሰጥ ነው ረመዳን ልትጾም ነው ሐጅም ልታደርግ ነው አሉት አስከተለው አላ አዱሉከ አላ አብዋቢል ኸይር አሉት የኸይር በሮችን አላመላክተህም ምን አሉት ከዛም ነገሩት الصوم جنة وصدقة تطفئ الخطيئة كما يطفئ الماء النار وصلاة الرجل من جوف الليل ثم تلا تتجافى جنوبهم عن المضاجع حتى بلغ يعملون لان صوم غاشان وحلوت لك وها أساتن اندم يتفاو صدقة وانجل انتاتفا لك اندهم بليل يمي السجل سلات كزام جمروا لك الا اخبرك براس الامر وعموده وذروه سنامها قلت سنم نغروت يا نغرو راس اسلام نو قلت مسسو صلاه نو قلت انديوم دغمو يشانياو قاف طارياو جهاد نو قلت كذا جن اسكتلو ميغرم نغر نغروت لمعاذ بن جبل الا اخبرك بملاك ذلك كله ይህንን ሁሉ ጠቅልሎ የሚይዘው ነገር አልነግረህም ምን አሉት قلت بلا يا رسول الله انت يا الله ملكተኛ ሆይ እንዴት አንገሩኛ አልኩኝ አለ ሙዓዝ ኢብኑ ጀበል ከዛ ምን አለ فاخذ بلسانه ملاساቸውን ይዘው فقال كف عليك هذا ይህንን ጠብቅ ይህንን ተጠንቀቅ ምላስህን ጠብቅ ያዝ በዚህ ጊዜ ምን አልኩኛል قلت يا نبي الله وانا لمؤاخذون بما نتكلم به እንዴ እኛ በመንናገረው ነገር እንያዛለን እንዴ አልኳቸው አለ ምን አሉት ያላህ መልእክተኛ ፈኪለት ከኡሙክ እናትህ ተጣሉት የባረቡ ስንት የተለመደ አባባል ነው እንዴት ይሄ ይጠፋል እንዴት ይሄ ያቅታል وهل يكب الناس في النار على وجوههم او على مناخرهم الا حصائد السنتهم سوت بجحنم بفيتاچو بافطيماچو يمدفوت ملاساچو باچادو نغر ادلمن بتناغروت نغغر بمياوروت وري ادلمن بافطيماچو جحنم يمدفوت يها ادلن دي مكنياتو بلاو نغروت تملكتو مجمريا من بلون يطيقو معاذ بن جبل ጀነት የሚያስገባኝ ነገር ከእሳት የሚያርቀኝ ነገር ብሎ ጠየቃቸው ያላህ መልእክተኛ ምን አሉት ነገሩትና ብዙ ነገር ግን መጨረሻ ላይ እቺ ምላሰህን ጠብቃሉት ያን ሁሉ ኸይር ስራ ሰርተህ ምላሰህን ማጠብቅ ከሆነ ያ ሁሉ የሰራሁን ኸይር ስራ ሊያወድምብህ ይችላል ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን አሉ ከኡመቶቼ ደሃ ማለት አሉ ነገ የቂያማ ቀን ብዙ ኸይራት ይዞ መጥቶ ነገር ግን ያንን ኸይራት በተናገረው ንግግር ምክንያት በሰደባቸው ሰዎች ምክንያት ያንን ሐሰናት ያንን ምንዳውን ተቀበለውት ባዶ ሆኖ ጨርሶ ከዛም ሌላ የበደለው ሰው መጥቶበት የሚሰጠው ሐሰናት ስለሌለ የተበደለውን ሰው ይወንጀል እንዲሸከም ተደርጎ ጀሃነም የሚገባው ነው ይሄ ነው ደሃ ማለት አሉ ረሱል ሰለላሁ ዐለይሂ ወሰለም ስለዚህ የሰራኸውን ኸይር ስራ ያከማቸኸውን ኸይር ስራ በመላስህ እንዳታጣው ተጠንቀቅቺ መላስ ጉዷ ከባድ ነው ጉዷ አያልቅም ካልያስካት አስበህ ካላወራህ ማለት ነው መታመጣው ነገር ከባድ ነው ሐታ ሽርክ የተሰራው በመንድ ነው ያጀማዓት አልኸይር በዚች መላስ እኮ ነው اللهم اندني قالوا لقد كفر الذين قالوا ان الله هو المسيح ابن مريم اسكتلهم
የመጣው አያ ምንድን ነው የሚለው? ለቀድ ከፈረ አለዚነ ቃሉ ኢነላህ ሳሊሱ ሰላሳ ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ ልአርዱ ወተኪሩ ልጅባሉ ሀዳ። ሰማይ ሊቀደድ ቀረበ አለ፣ ምድር ልትሰነጣጠቅ ቀረበች አለ፣ ተራራ ሊናድ ሊወገድ ሊፈረካከስ ቀረበ አለ። ለምን? አንደዐው ልረሕማን ወለዳ፣ ለረሕማን ልጅ አለው ስላሉ። ተመልከቱ እቺ መላስ። ወማ የንበጊ ልረሕማን አን የተኺዘ ወለዳ ኢንኩሉ መን ፊ ሰማዋት ወልአርድ ኢላ አተ ረሕማን ዓብዳ። ሱረቱ ልካፍ ጁምዓ ጁምዓ ብዙ ጊዜ እንቀራለን። መግቢያው አካባቢ ምንድን ነው የሚለው? ወዩንዚረ ለዚነ ቃሉ እተኸዘ ላሁ ወላዳ ማ ለሁም ብህ ምን ዕልምን ወላ ሊአባኢህም ከቡረት ከሊመተን ተኽሩጁ ምን አፍዋሂህም ከአፋቸው የሚወጣው ንግግር ምንኛ ከበደ አለ ረቡ ልዕዘት ይወጀላል። ከምላስህ የሚወጣው ነገር ካልተጠነቀክ ካልቆጠብከው አደጋው ከባድ ነው። በጣም እኮ ከባባድ የሰው ልጅ መናገር የማይገባውን ነገር ሁሉ የተናገረው በዚች መልሐስ ነው። ለቀድ ሰሚዐ አላሁ ቀውለ ለዚነ ቃሉ ኢና ላሀ ፈቂሩን ወነሕኑ አግንያ። አላሁ አክበር፣ አላህ ድሃ ነው እኛ ሀብታሞች ነን አሉ በዚች መልሐስ። ወቃለት ልየሁድ የዱ ላሂ መግሉላ ጉለት አይዲህም ወሉዒኑ ቢማ ቃሉ በል የዳሁ መብሱጠታን ዩንፊቁ ከይፈ የሻ። ተመልከቱ፣ ይህ ሁሉ የተባለው በዚች መልሐስ ነው። ምላስ ካልተያዘች የምታወጣው ነገር በጣም አደጋ ነው። መርዟ በጣም ከባድ ነው። ያጀማዓት አልኸይር ነገር ማዋሰድ በምላስ ነው የሚሰራው። ሀሜትን በምላስ ነው። በጣም ብዙ መጥፎ ነገራቶችን ትሰራብሃለች ካልቆጠብካት ካልያዝካት። አንድ ሰው ቃዲ ኢያስ ኢብኑ ሙዓዊያ ዘንድ ይገባና ይቀመጣል። ከዛም ስለ አንድ ሙስሊም ክብር በማጉደፍ ወሬ ይጀምራል። ከዛ ንግግሩን ከጨረሰ በኋላ ቃዲ ኢያስ ምን አለው? አገዘውተ ደይለም፣ ደይለም ዘምተሃል እንዴ አለው። ቃለ ላ አልዘመትኩም አለ ሰውየው። አገዘውተ ሲንድ፣ ሲንድስ ዘምተሃል ወይ አለው። ቃለ ላ አልዘመትኩም አለ ሰውየው። አገዘውተ ልሂንድ አለው። ህንድስ ዘምተሃል? ቃለ ላ አልዘመትኩም አለ። አገዘውተ ሩም፣ ሮምስ ዘምተሃል አለው። ቃለ ረጁሉ ላ ሰውየው አሁንም አልዘመትኩም አለ። ከዛ ቃዲ ኢያስ ምን አለው? ይህ ሁሉ ዘመቻ አምልጦ እንዴት የሙስሊም ወንድምህ ክብሩ አያመልጥህም? ይህ ሁሉ ዘመቻ አምልጦ ምን ነው በወንድምህ ክብር ዘመትክበት አለው። እቺ ታሪክ ትልቅን ነገር ታስተምረናለች። ስንትና ስንት ምላሶች ናቸው ኸይር ነገር ላይ ተዘግተው ተሎግመው ዝም ብለው ለሸር ነገር የሚከፈቱ ለመጥፎ ነገር ወሬ የሚጀምሩ ምላሶች ስንትና ስንት ናቸው። ስንናገር መልካሙን የምንናገር ያደርገን፣ መልካም መናገር ካልቻልን ዝም የምንል ያደርገን። ኢን አሰብቱ ፈሚን አላህ ወኢን አኽጣእቱ ፈሚን ነፍሲ ወሚን ሸይጣን ወአኺሩ ደዕዋና አኒ አልሐምዱ ሊላሂ ረቢል ዓለሚን።